ቀን የተደረጉ ጨዋታዎች ነበሩ ናቲ የዩኤፋ የሱፐር ካፕ ጨዋታ ተደርጎ ነበር በፑሽካሽ አሬና ጨዋታ የተከናወነው በቡዳፔስት ማለት ነው በሃንጋሪ በቻምፒየንስ ሊግ አሸናፊው ባየር ሚኒክ ና በዩሮፓ ሊግ አሸናፊው ሴቪያ መካከል ነው የ ጨዋታ የተከናወነው ባየር ሚኒክ ሁለት ለአንድ በሆነ ውጤት ይህንን ጨዋታ አሸንፏል አስቀድሞ ይመራ የነበረው ሴቪያ ነው ሉካስ ኦካምፖስ ኢቫን ራኪቲች ላይ የተሰራ ጥፋትን ተከትሎ በተሰጠ የፍጹም ቅጣት ምት ሴቪያ አስቀድሞ አንድ ለዜሮ መምራት ጀምሮ ነበር በኋላ ሊዮን ጎሬስካ አማካኝነት ከሌቫንዶቭስኪ የቀረበለትን ኳስ በጣም በግሩም ሁኔታ ነው ሌቫንዶቭስኪ ኳሱን አብርዶ ለጎሬትካ የሰጠው ከዛ በኋላ ግብ ተቆጥሮ አንድ ለአንድ ነው ረፍት የወጡት ከዛ በኋላ እንግዲህ በጭማሪው ሰዓት ነው በ104ኛው ደቂቃ ላይ በቅርብ ጊዜ ከባየር ሚኒክ ይሰናበታል ተብሎ እየተጠበቀ የሚገኘው ሃቪ ማርቲኔዝ ወደ አትሌቲክ ቢልባኦ ሊዘዋወር ከጫፍ ደርሷል እሱ ግብ አስቆጥሮ እንግዲህ ትናንትና ባየር ሚኒክ ከ ካለፈው ታሳስ በኋላ ምንም ጨዋታ አልተሸነፈም ትላንትና ሀያ ሁለተኛ ጨዋታውን ነው በተርታ ያሸነፈው በጣም በጣም ማለት ምንም አቻ ሳይኖረ መሀል ላይ ዝም ብሎ ማሸነፍ ብቻ የቻምፒንስሊግ ሊግ ዋንጫ ባለቤት ነው ቡንደስ ሊጋው ና የዴፍፒ ፖከል ዋንጫ እንዳሸነፈ ይታወቃል ስለንትና ደግሞ ሱፐር ካፕን ጨምሯል ና የሃንዚ ባየርን በጣም አስደናቂ ጉዞ ላይ ነው የሚገኘው ትላንትና በመጀመሪያ አጋማሽ ሁለት ግቦችን አስቆጥሮ ነበር አንደኛው ኦፍሳይድ ተብሎ አንደኛው ፋውል ተብሎ የሌቨንዶቭስኪ ግቦች ተሽረዋል ትናንት ግን ሚኒክ ሁለት ለአንድ በሆነ ውጤት አሸንፎ እንግዲህ የዚህ አመት የሱፐር ካፕ የዋንጫ ባለቤት መሆን ችሏል ማኑኤል ኖየር እንደተለመደው በጣም አስደናቂ ነበር ትላንትናም የሲቪያዎችን ግልጽ የግብድሎች ሲያባክን ነበር አስደናቂ ቡድን ነው ግን ደግሞ በጣም የተከላካይ መስመሩን ወደፊት በጣም አስጠግቶ የሚጫወት ይሄ ዲፌንሲቭ ሃይላይን ስለሆነ የግዴታ ግብ ጠባቂው እየወጣ የአንድ ለአንድ ግንኙነቶችን ማሸነፍ አለበት እንደዚህ ከመደበኛው በዚህ በሎ ብሎ ከሚጫወት ቡድን የበለጠ ይጠበቃል አሁን ሚኒክ ልክ ነው ጥሩ ነው አስገራሚ ነው ለቻምፒየንስ ሊግ መድረሱ እንዲሁ ግን ለምሳሌ ባርሴሎናን ስምንት ለ ባሸነፉበት ጨዋታ ስምንት ለ2 ነበር አንደኛ ሁለት ግብ አስተናግዷል ሁለተኛ ባርሴሎናዎች በመጀመሪያ 15 ደቂቃ ሁለት ሶስት ግቦችን ማስቆጠር የሚችሉባቸውን ብዙ የግብ እድሎች መፍጠር ችሎ ነበር የግብ አግዳሚው መልሶባቸው ነበር ከዛ በኋላ ከሊዮን ጋም ሲጫወቱ እንዲሁ ኢካምቢ ዴፓይ ያገኟቸው ግልጽ ግብድሎች ነበሩ እና እነዚህ ግቦች ወደ ግብነት እንዳይቆጠሩ የማኑኤል ኖየር ሚና በጣም በጣም ወሳኝ ነበር ለማንኛውም ሚኒክ ትላንትና አሸንፏል ሌላ እንግዲህ አዲስ ክብሮሰን የጻፈ ተጫዋች አለ ትላንትና ቶማስ ሙለር 26ድስተኛ ዋንጫውን አሸንፏል በባየር ሚኒክ ተጫዋችነት ይሄ ደግሞ በክለቡ ታሪክ በባየርን ታሪክ ብዙ ዋንጫዎችን በማንሳት የባስቲያን ሽቫንስታይገርን ክብሮሰን ተጋርቷል ባስቲያን ሽቫንስታይገር 26 ዋንጫዎችን ከባየርን ጋር አንስቷል የቻምፒንስ ሊግ የቡንደስሊጋ ሌሎች በርካታ ዋንጫዎችን ጨምሮ ማለት ነው አሁን ትላንትና ከሱ ጋር ተስተካክሏል ቶማስ ሙለር አሁን ደግሞ በሚቀጥለው ሳምንት ሮብ ከቦሩሲያ ዶርትሙንድ ጋር ይጫወታሉ የጀርመን የእግር ኳስ ማህበሩ የሚያዘጋጀው ልክ እንደዚህ የጀርመን ሱፐርካፕ ካፕ ዲኤፍኤል ሱፐር ካፕ ይባላል እሱን የሚያሸንፍ ከሆነ ደግሞ ለብቻው ክብሮ ወሰን ይይዛል ማለት ነው ቶማስ ሙለር ምን ያህል በጣም የተሳካ የእግር ኳስ ህይወትን እንዳሳለፈ የሚያሳይ ነው ከዛ የጨዋታዎችን ውጤቶች ካነሳ ሌላ የምናነሳው ትናንትና በዚህ በእንግሊዝ ካፕ ጨዋታዎች ተደርገው ነበር ሊቨርፑል ማንቸስተር ሲቲ አስቶንቪላ ጨዋታዎቻቸውን አሸንፈው ወደ ተከታዩ ዙር አልፈዋል ትላንትና የሶስተኛ ዙር ጨዋታዎች ነበር የተደረጉት አስቶንቪላ ቪላ ከሜዳ ውጭ ከብሪስቶል ሲቲ ጋር ተጫውቶ ሶስት ለዜሮ በሆነ ውጤት አሸንፏል ናቲ በዚህ በዝውውር መስኮቱ ያስፈረሙት ቤርትራንትራ ወሬ ግብ ካስቆጠሩ ተጫዋቾች መካከል የመጀመሪያው ሰው ነበር ስለንትና ያደረገው አንዋር ኤልጋዚ ና ኦሊ ዋትኪንስ ሌላው በዚህ የዙጉር መስኮት የፈረመ ተጫዋች ግብ እንዲሁ አስቆጥሯል ሊቨርፑል ከሜዳ ውጪ ከሊንከን ሲቲ ጋር ነበር ጨዋታውን ያደረገው ሰባት ለሁለት በሆነ ሰፊ ውጤት ታሸንፏል በርካታ ወጣት ተጫዋቾች ና በዋናው ቡድን ውስጥ የመሰለ ፍድል ለማያገኙ ተጫዋቾች የእርግን ክሎብ ትላንትና የመሰለ ፍድል ሰጥተዋል የምሽቱ ሀይላይት የነበረው ከርትስ ጆንስ ነው ሁለት ግቦችን አስቆጥሯል በተለይ አንደኛው ግብ ብራዚላዊ ፌሊፔ ኮቺኞ ሊቨርፑል ውስጥ የነበረ ጊዜ ያስቆጥራቸው የነበሩ ግቦችን የሚመስል አይነት በጣም ግሩም ግብ ነበር ያስቆጠረው ጀድረን ሻኪሪ እንዲሁ ሌላ ግብ አስቆጥሯል ታኩሚ ሚናሚኖም ትላንት በጣም የተለየ ምሽት ነበር ያሳልፈው በእርግጥ ተጋጣሚ ሊንከን ነው ግን እንደዛም ሆኖ ግሩም ነበር ሁለት ግቦችን አስቆጥሯል በውሰት ለበርካታ ክለቦች ሲጫወት ያሳለፈው ማርኮ ግሩዊች የሰርቢያ ተጫዋች ነው ባለፈው አመት በህርታ በርሊን ለሁለት አመታት ሲጫወት ነበር ትላንት ክሎፕ የመሰለ ፈድል ሰጥተውት እሱም እንዲሁ ግብ ካስቆጠሩ ተጫዋቾች መካከል አንደኛው ነው ዲቮክ ኦሪጊም ግብ አስቆጥሯል የትላንትናው ጨዋታ ውጤት እንግዲህ በዚህ መልክ ሰባት ለሁለት በሆነ ውጤት ተጠናቋል እንግዲህ ሊቨርፑል ከአርሰናል ጋር ነው ቀጥሎ የሚጫወተው አርሰናል ደግሞ ከትላንት በስተ ሌስተር ሲቲን ሁለት ለዜሮ እንዳሸነፈ እናስታውሳለን ፔፕ ጓርዲዮላም ለበርካታ ወጣት ተጫዋቾች የመሰለ ፍድል በሰጠበት ና በኤቲሃድ ስቴዲየም ቦርን መዝን በገጠሙበት ጨዋታ ሁለት ለአንድ በሆነ ውጤት አሸንፈዋል የ እንግሊዝ እግር ኳስን ረዘም ላለ ጊዜ የተከታተሉ አድማጮቻችን ሮሪ ላፕ የሚባል ተጫዋች ያስታውሱ ይሆናል በጣም ይሄ የእጁር ወራ የእጅ ፎሪ ያለ አይደለም በጣም አርሰናል አይነት ተጫዋች ነው የእሱ ልጅ ሊያም ትላንትና የመጀመሪያ ወንግብ ለሲቲ ነው የሚጫወተው ፊልፎደን ያስቆጠረ ተጫዋች ነው አስቆጥሮ ቦርድመዝ አቻ መሆን ችሎ ነበር እዚህ ጨዋታ ላይ ሊያም አስራ ሰባት አመቱ ነው ይህንን ጨዋታ ያደረገው ጨዋታው ላይ በጣም ግሩም ብቃት ነው ያሳየው እንደምታውቀው አሁን ሲቲ በአጥቂዎች ጉዳት ተቸግሯል ትናንትና በጣም በርካታ ተጫዋቾቹ በጉዳት እንደ ኢልካይ ጉንዶሃን የመሳሰሉ ተጫዋቾች ደግሞ የኮሮና ቫይረስ ስለተገኘባቸው ጨዋታው ላይ መሰለፍ እድል አላገኙም የተወሰኑ ሲኒየር ተጫዋቾች ነበሩ እንደ ሪያድ ማሪዝ የመሳሰሉ ተጫዋቾች ተጫውተዋል ትላንትና ግን ደግሞ ለብዙ ወጣት ተጫዋቾች የመሰለ ፍድል የሰጠበት ነው እንደምታቀው ይህንን ውድድር እንደ ሌሎች አሰልጣኞች አይደለም ፔፕ ጓርዲዮ ለሚ ኮስተር ብሎ የሚያየው በተከታታይ ይህንን ዋንጫ ሲያሸንፍ አይተናል ባለፈው አመት አሸንፈዋል ከዛ ሶስት ተከታታይ አመት ወስዶታል የኮፓ የዚህ የካራባው ካፕ ዋንጫን ትላንትና ግን በጉዳትም ምክንያት ይሆናል እድሜያቸው በአማካኝ 21 አመት ይሆኑ 21 አመት ከስምንት ወር የሆኑ ተጫዋቾችን ነው ያሳለፈው ለዚህ ነው እንደ ፊልፎደን አይነት ተጫዋቾች ገና በለጋ እድሜያቸው እንደ አንጋፋ ይመስሉ ነበር የተባሉት ካይል ወከር ያድ ማህሬዝን የመሳሰሉ ተጫዋቾች ደግሞ ከቡርኑ ተቀይሮ ሲወጡ የበለጠ የቡርኑ አማካኝ እድሜ ዘቅ ብሎ ነበር ለማንኛውም ዴላፕን በተመለከተ ፔፕ ጓርዲዮላ በልምምድ ሜዳ ላይ በጣም ጥሩ ጨራሽ እንደሆነ አይተናል ግን ደሞ ጨዋታ ላይ በተለይ ፔፕ አጥቂዎቹ እንዲታትሩ ጠንክረው እንዲሰሩ ብዙ ሜዳ እንዲሸፍኑ ተከላካዮችን እንዲያስጨንቁ ይፈልጋል ለዚህ የሚሆን ግብአት ያለው ይመስላል ገና ግን 17 ዓመት ነው በተጫዋቹ ብቃት በጣም ደስተኛ ነኝ ብሏል አባቱ ሮሪ ዴላፕም ትላንት ስቴዲየም ውስጥ ሆኖ ጨዋታውን ሲታዘብ ሲመለከት አይተናል ልጁን ሲያይ በሊቨርፑል በኩል ያው ጆንስ ነው ትላንት የተጫወተው እሱም በ16 ጨዋታ አምስተኛ ገቡ ነው ለሊቨርፑል ያስቆጠረው ከጨዋታ አስቀድሞ ጋዜጣዊ መግለጫ ሰጥተው የነበሩት ፔፕ ሊንደርስ ናቸው የፔፕ ማኑ ክሎፕ ምክትል አሰልጣኝ ሆኖ የሚሰሩት ሰው ቡድን አካል መሆኑ በጣም ግልጽ ነው ብለዋል እሳቸው ከ16 አመት በታች ቡድን ሲያሰለጥኑ የቡድኑ አባል ነበር ግን ያኔ ቡድን ውስጥ ከነበሩ ተጫዋቾች አሁን ረጅም ጊዜ ቡድን ውስጥ የሚቆይ የሚመስለው እሱ ነው እንደ ኪያያና ሁቨር ቤን ውድበርን ሪያን እና ዊልሰንን የመሳሰሉ ተጫዋቾች አንዳንዶቹ ለቀዋል አንዳንዶቹ ሊለቁ ጫፍ ላይ ያሉት አማካኝ ክፍሎ ላይ ብዙ ፉክክር አለ አሁን ቻጎ አልካንታራ ፈርሞዋል ጂኒ ቫይናል ደንፋ ቢኖ ጆርዳን ሄንደርሰን ጀምስ ሚልነር ነቢኬታ ኦክስሌድ ቻምበርሌን ማርኮ ግሩዊድ ጀነረል ሻኪሪን የመሳሰሉ ብዙ ተጫዋቾች አሉ ግን እንደዛም ሆኖ ትልቅ ተስፋ የተጣለበት አይነት ተጫዋች ነው ትላንትና ሌላ ሪስ ዊሊየምስ የሚባል ተከላካይም ትላንትና ለመጀመሪያ ጊዜ ለሊቨርፑል ተጫውቷል ትናንት የነበሩት የጨዋታ ውጤቶች እነዚህ ናቸው ሌሎች መረጃዎችን ደግሞ ስንመለከት የዝውር ጉዳዮችን እናነሳለን ሊቨርፑል ማነው ቼልሲ ግብ ጠባቂ አስፈርሟል። ለረጅም ጊዜ ይጠበቅ ነበር ኤድዋርድ ሜንዲ የሴኔጋል ዜግነት ያለው ለ ጁሊያን ስቴፋን ሬኒ ጫወት የነበረ ግብ ጠባቂን በ22 ሚሊዮን ፓውንድ የ5 አመት ኮንትራት አስፈርመውታል በጣም ደስ ብሎኛል ህልሜ ነበር እንደዚህ አይነት ትልቅ ቡድን መጫወት በላምፓርድ መሰልጠን በጣም ደስ የሚያሰኝ ነገር ነው ብሏል ከሬን ግብ ጠባቂ አምጥቶ ያውቃል ቼልሲ ከዚህ በፊት የዛሬ 15 አመት 16 አመት ፔተር ቼክን ያስፈረሙት ከዛ ነው እና ደግሞ ብዙ ግንኙነት ያለው ይባላል ከሬኔ ኮቺንግ ስታፍ አባላት ጋር ከዛ ውጪ ክሪስቶፍ ሊሊንሾን የሚባሉ የቼልሲ የግብ ጠባቂዎች አሰልጣኝ የነበሩ ሰውም በዚህ ግብ ጠባቂ ብቃት በጣም ደስተኛ ነበሩ ዘመናዊ ግብ ጠባቂዎች ማሟላት ያለባቸው ነገሮች ሁሉ አሉት ይባላል በዛ ላይ በጣም ግዙፍ ነው ሜትር ከ97 ነው የሚረዝመው እና በኬፓሪስ አባላ ጋር ብቃት ደስተኛ ስላልሆነ ላምፓርድ ግብ ጠባቂ እየፈለገ እንደነበር ግልጽ ነው አንዳንዶቹ በጣም ውድ ናቸው እንደ ያን ኦብላክ ሰልታንክ እና ማርክ አንድሪ ቴሪስቴግረን የመሳሰሉ ግብ ጠባቂዎች ይነሱ ነበር ይሄ ግን በሊግ በተለይ ባለፉት ሁለት በጣም ጥሩ እድገት አሳይቷል የሚባል ያው ብዙ አይደለም ግን ደረጃ የተጫወተው ባለፉት ሁለት ሶስት አመታት ነው ከዛ በፊት በሊግ ነው ያለው ነው አሁን ግን የሊቨርፑል ማ ግብ ጠባቂ ሆኗል ገበያው ላይ እሱን ማግኘት እንደምንችል ካወቅን በኋላ በተለይ ፔተር ቼክ እሱን ማስፈረም እንደሚገባ ከገለጸ በኋላ ሳና መነታ ይንን ተጫዋች አስፈርመናል የሚል አስተያየት ሰጥታለች ከዛው አርሰናል ያው የሉካስ ቶሬራን ወደ አትሌቲኮ ማድሪድ ለመሸኘት ንግግር ላይ እንደሆነ ሰሞኑን ሲነገር ነበር አሁን ስካይ ስፖርትስን ቴሌግራፍን የመሳሰሉ ምንጮችም ይሄንን እና ዘ ጋርዲያንም ዜና ዛሬ በሰፊው ይዘው ተዋል አትሌቲኮ ማድሪድ ተጫዋቹን በውሰት ነው ማግኘት የሚፈልገው አርሰናል ግን ተጫዋቹን በቋሚ ዞውር ለአትሌቲኮ ማድሪድ መሸጥ ይፈልጋል በዚህ ድርድር ውስጥ ደግሞ ቶማስ ፓርቴን ማካተት ይፈልጋል ተብሏል አትሌቲኮ ማድሪዶች ግን የቶማስ ፓርቴ ዝውር ሊፈጸም የሚችለው 46 ሚሊየን ፓውንድ እንዲውል ማፍረሻውን መትከፍሉ ከሆነ ብቻ ነው ከቶሬራ ውጪ በተናጠል ሊደረግ የሚገባው ንግግር ነው እሱ የሚል አቋም አላቸው ግን አርሰናሎች ይህንን አጋጣሚ አትሌቲኮ ማድሪድ ሉካስ ቶሬራን የመፈለጉን አጋጣሚ በመጠቀም ተጫዋቹን ወደ ስፔን ልከው በሱ ፈንታ በጣም የሚፈልጉትን የ27 አመቱን ጋናዊ ወደ ኤምሬትስ ስታዲየም የማምጣት ፍላጎት አላቸው ተብሏል እንግዲህ ካልሆነ የሚፈልጉት ተጫዋቹ አትሌቲኮ ማድሪድ በውሰት የሚወስደው ከሆነ በውሰት ውሉ ማብቂያ ተጫዋቹን በቋሚ ዝውውር እንዲያስፈርም የሚያስገድድ የስምምነት አንቀጽ እንዲሰፍር ይፈልጋሉ ከዛ በኋላ በዚሁ ሂደት ተመልሰው ደግሞ ፓርቲን ለማስፈረም መደራደር ይፈልጋሉ የሚል መረጃ ነው ያለው ያው ቶሬራ በአብዛኛው ወደ ጣሊያን ይሄዳል ሲባል ነበር ማርኮ ጃን ፓውሎ ሊቀላቀለ ወደ ቶሪኖ ወይ ወደ ፊዮሬንቲና ሲባል ነበር አሁን ግን ወደ አትሌቲ ለመዘዋወር የተቃረበ ይመስላል ከዛ ውጪ ግን አርሰናሎች ሌላ የሚፈልጉት ተጫዋች ሁሳ መዋር ነው የኦሊምፒክ ሊዮን ፈረንሳይ አማካኝ ትላንትና ዦን ሚሼል ላስ ልክ እንደ አብዛኞቹ ክለቦች ሁሉ አርሰናልን በኮቪድ ምክንያት የፋይናንስ መናጋት አጋጥሞታል ስለዚህ ገንዘቡን እንኳን የሚችሉት አይመስለኝም ብለዋል 60 ሚሊዮን ዩሮ ነው የሚተምነው ኦሊምፒክ ተጫዋች አሁን ደግሞ ሌሎች ምንጮች የሚሉት አርሰናል ይሄ ዝውውር ማይሳካለት ከሆነ ወሳ መዋርን ማምጣት የማይችል ከሆነ ደገና ፊቱን በኪያ ወደሚወከለው ወደ ባርሴሎና ፊሊፔ ኮቺኞ ፊቱን የማዞር ፍላጎት አለው 28 አመት ኖ ፕሪሚየር ሊግ ውስጥ ረጅም ጊዜ ተጫውቷል ሊቨርፑል ውስጥ አምስት አመታት አሳልፏል በጣም የተሳኳ አመታትን ስለዚህ ልምድ ያለው ተጫዋች ነው እሱን ወደ አርሰናል የማምጣት ፍላጎት አላቸው አንድ ፕሌ ሜከር የማስፈረም ፍላጎት ስላላቸው ማለት ሜሱት ኦዚልን ብዙ የመጠቀም ፍላጎት እንደሌለው ግልጽ ነው አሁን ለ17ተኛ ተከታታይ ጨዋታ ሙሉ ለሙሉ ከቡድን ውጭ አድርጎታል በቀደም ሌስተርን ሲገጥሙ ስለዚህ አንድ ፕሌ ሜከር ለማስፈረም አርሰናሎች አሁንም ጥረት እያደረጉ ነው